ሰላም እንዴት ናችሁ? የየተም ቲዩብ ተከታታዮች ዛሬ እንደተለመደው ስለ ኤክሴል ሺት ማርኮስ እንዴት እንደምንጠቀም አሳያችኋለሁኝ። እንዴት ሪከርድ እንደምናደርግ ማክሮ ተጠቅመን ማለት ነው። ሪፒትድ የሆነ ወይም ተደጋጋሚ የሆነ ዳታ ሲኖረን ኢዚ ወይ እንዴት እንደምንጠቀም በማክሮ በመጠቀም አሳያችኋለሁ። ማክሮ ማለት በቀጥታ እዚህ ጋር ኦልድ ቨርዥን የሆነ ኦልድ ቨርዥን ይሄ 2016 ነው ያው የምጠቀመው። ኤክሴል ሺት 2010 2007 ምናምን አካባቢ ያላቸው ዴቨሎፐር ኦፕሽን ላይ ነው ያለው ማክሮስ የሚለው ማለት ነው። እና እዚህ ጋር ከሌለ በቀጥታ ዴቨሎፐር ኦፕሽን በቀጥታ እዚህ ጋር ፋይል ላይ ሄደን እዚህ ጋር ኦፕሽን የሚል አለ። ከዛ እዚህ ጋር በግራ በኩል መተን ከስተማይዝ ሪበን የሚል አለ እና ከስተማይዝ ሪበን ክሊክ ስናደርግ በቀጥታ እዚህ ጋር በቀኝ ሳይድ ያለው ቦክስ ውስጥ ዴቨሎፐር ኦፕሽን የሚል አለ። እሱን ኢኔብል ስናደርገው ወይም ቼክ ስናደርገው እዚህ ጋር እናገኘዋለን ከላይ ማለት ነው። ታቦቹ ጋር እናገኘዋለን አንድ ላይ። እኔ ኦሬዲ አሁን ስላደረኩት በቃ እንደዚህ በሱ አሳያችኋለሁ ማለት ነው። ቪው ላይም አለ ማክሮስ ማለት ማክሮስ ይባላል እዚህ ጋር። ዴቨሎፐር ላይ ደግሞ ጀስት ማክሮስ ሴም ኔም ነው። ስለዚህ እንዴት ነው ሪከርድ የምናደርገው የሚለውን አሳያችኋለሁ። እዚህ ጋር ለምሳሌ ፎርማት ሆኗል ያለኝ ዳታ። እዚህ ጋር ያለው ዳታ ላስት ኔም እና ፈርስት ኔሙ ዘ ሴም ነው። ስለዚህ እኔ ደግሞ መለያየት ፈለኩ፣ ፈርስት ኔም ለብቻ ላስት ኔም ለብቻ ማለት ነው። ስለዚህ ያንን ማድረግ እንዴት ነው የምችለው ነው። እና እንደዚህ ፎርማት ለማድረግ ብፈልግ ማለት ነው። ስለዚህ እንዴት ሪከርድ እንደምናደርግ አሳያችኋለሁ ማለት ነው። ይሄንን ፈርስት ኔም ልበለውና ፈርስት ኔም ብለዋለሁኝ። ከዛ ሪኮርድ ማድረግ ስንጀምር በቀጥታ እዚህ ጋር እንመጣና ሪኮርድ ማክሮ የሚለውን ክሊክ እናደርጋለን። ከዛ እዚህ ጋር ኔም እንሰጠዋለን ማለት ነው። ጀስት ኦል ስቱደንት ፋይል ልበለውና ኦል ስቱደንት ፋይል አልኩት። ኦኬ። ከዛ በኋላ አሁን ሪከርድ ማድረግ ጀምሯል ማለት ነው። ስለዚህ አሁን እንዴት ነው በቀጥታ እንደዚህ አይነት ፋይል እንዲኖረን የምናደርገው ፎርማት የምናደርገው? እዚህ ጋር እንመጣና ለምሳሌ እዚህ ጋር አንድ ላስት ኔም ብዬ ልጨምርና ራይት ክሊክ አድርጌ ኢንሰርት ላስት ኔም አልኩኝ። ከዛ በቀጥታ ይሄንን እንዳለ ሃይላይት አደርግና ዳታ ላይ ሄዳለሁ ማለት ነው። ከላይ ዳታ የሚል ታብ አለ። ዳታ ላይ ክሊክ አድርጌ እዚህ ጋር ዳታ ቱልስ የሚል ግሩፕ አለ። እዙ ላይ ዳታ ቱ ቴክስት ቱ ኮለምን የሚል አለ። እሱን ክሊክ በማድረግበት ሰዓት እንደዚህ አይነት ቦክስ ይመጣል ማለት ነው። ስለዚህ ዴሊሚኔትድ የሚለውን እዛው ሴሌክት አድርገን ኔክስት ስንለው ፎርማት ያደርግልናል ማለት ነው። እዚህ ጋር ላስት ኔም በስፔስ ላስት ኔም እና ፈርስት ኔም እዚህ ጋር እንደምታዩት። ከዛ ኔክስት ስንለው ኮንፎርም ያደርግልናል፣ በቃ በብላክ ያደርግልናል። ፈርስት ኔም ላስት ኔም ደግሞ ዋይት ይሆናል። በቀጥታ ፊኒሽ ስንለው አያችሁት ገባ ማለት ነው እዚህ ውስጥ። ስለዚህ በዚህ መልኩ አሁን ይሄንንም ብናየው ፈርስት ኔም ላስት ኔም ይላል ማለት ነው። ስለዚህ በዚህ መልኩ ፎርማት ማድረግ እንችላለን። ለምሳሌ አሁን አንዱ ብዬ ይሄንን ላቆመውና ስታፕ እንትኑን ከዛ አቆምኩት ማለት ነው። አቆምኩትና ጀስ አንዱ ላድርገውና ይሄ ባይኖር ለምሳሌ በቀጥታ እንደዚህ ቢሆን በሚቀጥለው ብከፍትና ሴቭ አድርጌ አሁን ማርኮስ ላይ ገብቼ እንደዚህ ፎርማት ማድረግ ብፈልግ በቀላሉ ሪከርድ ያደረኩት ስላለ ተደጋጋሚ ሌላ አሁን የዚህ አይነት ፋይል ሌላ ቢመጣልን አፕዴት ማድረግ ብቻ ነው የሚጠበቅብን። ስለዚህ በቀጥታ ማርኮስ ላይ ገብቼ እዚህ ጋር አያችሁ ኦል ስቱደንት ፋይል የሚለውን ክሊክ አድርጌ በቀጥታ ራን ስለው አያችሁት ፈርስት ኔም ለብቻ ላስት ኔም ለብቻ ይሆናል ማለት ነው። ተደጋጋሚ ዳታ ሲኖረን በዚህ መልኩ አፕዴት ወይም ሞዲፋይ ማድረግ እንችላለን ማለት ነው ማክሮስን በመጠቀም። ስለዚህ ለዛሬ ይሄ ነው። ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። ላይክ፣ ሼር፣ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ቸርን ሰንብት። ቻው።